بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه وسلم ومن والاه. زخبركم أحوات زخبركم أحد. السلام عليكم ورحمة الله وبركاته. نايلوم درسنا إن شاء الله تعالى كمتي لمود سمناوي درسنا حديث رسول صلى الله عليه وسلم كخوني زلوم معتي بتحنا زلنا حديث دما حديث مبل قطر عسر تربعته كاب أحاديث الأربعين النووية يخون. إذا حديث زيبل عن أبي مسعود رضي الله عنه قال قال رسول الله صلى الله عليه وسلم لا يحل دم امرئ مسلم يشهد أن لا إله إلا الله وأني رسول الله إلا بإحدى ثلاث: الثيب الزاني، والنفس بالنفس، والتارك لدينه المفارق للجماعة. رواه البخاري ومسلم. إذا حديث زي كم زي سمعنا يو بحصر زبالي ترقم كنبون تلأخينا النبي صلى الله عليه وسلم يبلو نايزخون يخون أسلامي بحدي الله كمون بنبينا محمد صلى الله عليه وسلم زأمن زمسكر دمو بفتصم حلو كم مخانو نقتل كم زي فكد النبي صلى الله عليه وسلم يحبر مالاتيو. እዚ ከዓ እንተ ደኣ እዚ ሰብ እዚ ካብ ሰለስተ ነገራት ርሒቑ ይብሉ። እተን ሰለስተ ነገራት እንተ ደኣ ገይርዎን ግን ደሙ ንኽፈስስ ንኽቕተል ወላ እውን ኣስላማይ ይኹን ይፍቀድ እዩ ማለት እዩ። ቀዳማይ ኣሰይቡ ዛኒ ማለት መርዓ ዝፈተነ ክዝሙብ እንከሎ ከምኡ ውን النفس بالنفس نفس سب زحلفه سب زقتله يقتل مالتي كمون التارك لدينه دينه قديفه كاب دين اسلمنا زوط كاب توم أسلام تفلي زخيد ويكا نعوهم زفلي زي ولاون أسلام ما يخون تدوم ونخ فسس قتل حلال إلى من النبي صلى الله عليه وسلم ترقم زي حديث زي بحافش أخم زي يخون. إذا حديث زي إن شاء الله حجي أفتي زعبيت أنتنا كنأتوينا أتي فايداتات الرخبون أتي أدلاي نتبتات تتكس هذا الحديث زي خنت تقصينا إن شاء الله تعالى. يقول ابن حجر الهيثمي إذا حديث زي عب حديثي مخنياته كفتي قندتات وكا حدقين يزخوني قندتات سلمنا يخون ምኽንያቱ ከዓ ምስ ነፍሲ ምስ ሕልፈት ናይ ነፍሲ ተኣሳሰረ ስለ ዝኾነ ማለት ምስ መቕተልትን ምስ ናይ ደም ምፍሳስን ተኣሳሰረ ስለ ዝኾነ ኣየናዩ እቲ ክቕተል ዝፍቀድ ነፍሱ ክሓልፍ ወይ ከዓ ንኽቕተል እውን ዘይፍቀድ እዩ ዝሕብር ዘሎ። ስለዚ እዚ ሓዲስ እዚ ዓበ ሓዲስ እዩ። ምኽንያቱ ደም ሰብ ንኽፈስስ ተፍቅደሉን ዘይተፍቅደሉን ኣገባብ ወይ ከዓ ደንቢ ይውስን ስለ ዘሎ በዚ ምክንያት እዚ ይብል እብን ሓጀር እዚ ሓዲስ እዚ ብደንቢ ወይ ከዓ ጣዕሚ ኣገዳሲ ዝኾነ ሓዲስ እዩ። ተቐዳመይቲ ዓባይ ነጥቢ እነወስዳ ኣብዛ ሓዲስ እዚኣ እዚ ሓዲስ እዚ ደም ኣስላማይ ብፍፁም ሕሉ ከም ምዃኑ بفصوم حلو كم مخانو أي أن دم المسلم معصوم نخفسس
እዚ ሰብ እዚ ንክቐተል ዓስላ ማይ ፈፂምካ ከም ዘይፍቀድ እዩ ዝሕብር ዘሎ። ሰብ ንክትቀትል ድማ ደም ሰብ ንኽተፍስስ ዓብይ ዘንቢ ከም ዘለዎ እዚ ሓዲስ ጥራይ ዘይኮነ ኣብ ብዙሕ ኣሓዲት ብዙሕ ኣያታት እውን ንረኽቦ ኢና። ሓደ ካፍቲ ቁርኣን ንረኽቦ الله سبحانه وتعالى يبل قال الله تعالى إن الذين يكفرون بآيات الله ويقتلون النبيين بغير حق ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم أولئك حبطت أعمالهم في الدنيا والآخرة وما لهم من ناصرين. ኣብዚ ኣያ እዚኣ ኣላ ስብሓን ወተዓላ ንደቂ ሰብ ዝቐትል ዝያዳ ድማ ነቶም ኣንብያ ይኹኑ ነቶም ንመገዲ ኸይር ዝሕብሩ እቶም ዑለማ እቶም መራሕቲ ዲን ዝኣመሰሉ ዝቐትል ኣላ ስብሓን ወተዓላ ኣብዛ ኣያ እዚኣ ብስቃይ ሓያል ስቃይ ብጣዕሚ ኣቐንዛዊ ዝኾነ ስቃይ የበስሮ ከምኡ ውን ኩሉ ኣብ ኣዱንያ ዝገብሮ ነበረ ሰናይ ተግባር ክበክን ከም ምዃኑ ኮንቱ ክተርፍ ከም ምዃኑ ኣብ ኣዱንያን ኣኼራን እውን ጥራይ ኢዱ ክተርፍ ከም ምዃኑ ኣላ ስብሓን ወተዓላ ኡላኢከ ለዚና ሓቢጠት ኣዕማልሁም ፊ ዱንያ ወልኣኼራ ይብለና ማለት እዩ። ከምኡ ውን ደጋፊ ከም ዘይብሉ ኣብ ዮም ልቅያማ ወማ ለሁም ምን ናስሪን ተሓባበሪ የብሉ ደጋፊ የብሉ ማለት ዝባኑ ቁልዑ ክኸውን ማለት እዩ ዝኾነ ይኹን መቕፃዕቲ ዝከላኸለሉ ስለ ዘየለ ድማ እቲ መቕፃዕቲ ኣብ ዝባኑን ኣብ ርእሱን ክወደ ከም ምዃኑ ኣላ ስብሓን ወተዓላ በዛ ኣያ እዚኣ የጠንቀቕን ይህድድን ኣሎ ማለት እዩ። ከምኡውን ኣላ ስብሓን ወተዓላ ንወዲ ሰብ እናፈለጠ ዝቐትል እውን ካብ ርህራህ ኣላ ስብሓን ወተዓላ ተሰጉ ተረገመ ከም ምዃኑ ኣላ ስብሓን ወተዓላ ከም ተቆጣዓሉ እውን ኣብ سورة النساء يقول الله سبحانه وتعالى ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها وغضب الله عليه ولعنه وأعد له عذابا عظيما مؤمن نسلامي زقتل النافلت تقاقي زيكونس انتي لأى ንኽቐትሎ ኢሉ ተበጊሱ ብዝቐትል መሳርያ ገይሩ ክቐትሎ እንከሎ እዚ ሰብ እዚ ሕጂ እቲ መቕተልቲ ዝፈፀሞ መቕተልቲ ብዘይ ሓቂ ብዘይ መገዲ ብዘይ ሕጊ ብዘይ ሸርዒ ስለ ዝቐተሎ ኣላ ስብሓን ወተዓላ እዚ ሰብ እዚ ይብል ፈጀዛኡሁ ጀሃንም እዚ ዝቐተለ ሰብ ዮም ልቅያማ ጀዛኡሁ ዓስቡ ትርፉ ጀሃንም ክኸውን ከም ምዃኑ ኣብ ርእሲኡ ድማ ወغضب الله عليه ኣላه ስብሓንه ወተዓላ እውን ከም ተቆጣዓሉን ከም ዝረጎሞን ወለዓነሁ ከም ዝረጎሞን ካፍቲ ርህራሂኡ ካፍቲ ጀና ካፍቲ ኼር ከም ድሰጎጎ ወኣዓዳ ለሁ ዓذባ ዓظማ ኣብ ርእሲኡ ድማ ሓያል ዝኾነ ብጣዕሚ ገዚፍ ዝኾነ ስቓይ ከም ዘዳለወሉ ኣላ ስብሓን ወተዓላ ሓቢሩና ማለት እዩ። ሓዲث ነቢይ صለى الله عለه ወሰለም እውን ትምልስ ኢልና ምስል ንርኢ እነቢ صለ ላሁ ዓለይህ ወሰለም ንነፍሲ ንቕትለት ነፍሲ ካብተን ሸውዓተ ኣህለቕቲ ኢሎም እነቢ صለ ላሁ ዓለይህ ወሰለም ጠቒሶመን የቁል እነቢ صለ ላሁ ዓለይህ ወሰለም እጅተኒቡ ሰብዓ ልሙቢቃት እጅተኒቡ ኣሰብዓ ልሙቢቃት ቃሉ ያ ረሱላ ላህ ወማ ሁን قال الشرك بالله والسحر وقتل النفس التي حرم الله إلا بالحق وأكل الربا وأكل مال اليتيم والتولي يوم الزحف وقذف المحسنات الغافلات. إذن إذن شوعة تزئ النبي صلى الله عليه وسلم تقصوا حانتي كامعة انتايا قتلت نفسي وقتل النفس التي حرم الله إلا بالحق كفتن شوعتن ودسب زطفؤن زهلقؤن أب زعبي مقطعة الدنيا آخرا زودقو إذن شوعته حنتخابن
እዛ ሎም መዓልቲ ንጠቕሳ ዘለና ነፍሲ ወዲ ሰብ ብዘይ ሕጊ ብዘይ ሓቂ ክተጥፍኦም ከለኻ ማለት እዩ። በል ነቢ صለ ላሁ ዓለይህ ወሰለመ የቁል ለዘዋሉ ዱንያ ኣህወኑ ዓላ ላሂ ምን ቀትሊ ረጅልን ሙስልም። ለዘዋሉ ዱንያ ኣህወኑ ዓላ ላህ፣ ዱንያ ኩላ እንትጠፍእ ይቐልል ኣብ ክንዲ ሓደ ኣስላማይ ብዘይ ሕጊ ብዘይ ገበን ብዘይ ገበሮ ጌጋ ክቕተል እንከሎ ኢሎም እነቢ صለ ላሁ ዓለይህ ወሰለም ይሐብሩ ማለት እዩ። ወፊ ሓዲث ኡኽራ እነቢ ስ ሰላም ካልእ ሓዲث እውን ናይ ካዕባ ምፍራስ ከም ዝቐልል ካብ ንወዲ ሰብ ነስላማይ ምቕታል ኢሎም ሓቢሮም ማለት እዩ። እዚ ኩሉ ስለ ዝኾነ ድማ ነፍሲ እስላማይ ኩሉ ግዜ ሕልው ከም ምዃኑ፣ እዚ ሓለዋ እዚ ድማ ቀፃሊ ከም ምዃኑ፣ ብፍፁም እዚ ሓለዋ እዚ ካብኡ ኣይለቀቐን እዩ እንተዘይ ተጋገየ ወይ ከዓ ፍሉይ ጌጋታት ኣሎ ንዚ ሓለዋ እዚ ዘርሐቐሎ ማለት እዩ፣ ካብዚ ዕስማ እዚ ዘውፅኦ ኢሉ ነቢ ስለ ላሁ ዓለይሂ ወሰለም ኣብዚ ሓዲስ እዚ ሰለስተ ነገራት ጠቒሶም ማለት እዩ። ላ ይሕሉ ደሙ ምርኦ ምስሊም፣ ቲቐንዲ ሓላል ከም ዘይኮነ ክቕተል ከም ዘይብሉ እሱ እዩ። ጥብዓ ነቢ ስለ ላሁ ዓለይሂ ወሰለም ኣብዚ ሓዲስ እዚ የሽሃዱ አን ላ ኢላሃ ኢላ ላህ ወአኒ ረሱሉ ላህ፣ ቲቐንዲ ኣብ እስልምናን ኣብ ኢማን ዘትወካ ነጥቢ እቲ ሸሃደቱ አን ላ ኢላሃ ኢላ ላህ ወአና ሙሓመድ ረሱሉ ላህ ከም ምዃኑ እንተ ደኣ እዚ እስላማይ እዚ ነዚ ሸሃዳ እዚ ነዚ ምስክርነት ብኣላ ስብሓን ወተዓላ ብሓደነት ኣላ ስብሓን ወተዓላ ከም ዝኣመነ ብቃሉ መስኪሩ ኣብ ርእሲኡ ድማ ብተግባሩ ዘውዓለ ጠብዓ እቲ ሸሃደተይን እዘ ሸሃደት ኣን ላኢላሃ ኢላ ላህ ወአና ሙሓመድ ረሱሉ ላህ ክበሃል እንከሎ ጥራይ እቲ ቓል ኣይኮነን ዝረአ እንታይ ደኣ እቲ ቓልን እቲ ተግባርን ኣተግቢርካ ክትከውን ኣለካ። እቲ ሙቕተዳ ናይዛ ሸሃደት ኣን ላኢላሃ ኢላ ላህ ወአና ሙሓመድ ረሱሉ ላህ ኣብ ግብሪ ክትውዕሎ ኣለካ። እቲ ንዓ ዝነፅግን ንዓ ዘበላሹን ዘበክንን ድማ ካብኡ ክትርሐቕ እንከለኻ እዚ ኻ ብሓቂ እስላማይ ትበሃል ማለት እዩ። እቲ ሸሃዳ ብሓቂ ከም ግቡእ ዓቲርካዮን ከምቲ ኣላ ስብሓን ወተዓላ ነቢ ስለ ላሁ ዓለይሂ ወሰለም ዝኣዘዙኻ ቀጥ ኣቢልካ ነዛ ሸሃዳ እዚኣ ሒዝካ ክትከይድ ከለኻ ሽዑኻቲ ናይ ብሓቂ ኣስላማይ እትበሃል። ጠይብ እዚኣ እታ ቐንዲ ነጥቢ እኖ ደም ኣስላማይ ሕልው ከም ምዃኑ ብፍፁም ውን ክፈስስ ከም ዘይብሉ እነቢ ስለ ላሁ ዓለይሂ ወሰለም ሓቢሮም፣ ግን ሰለስተ ጉዳያት ጠቒሶም ኣለዉ። እዘን ሰለስተ ነጥቢ ድማ ደምካ እንታ ሙእሚን እንታ ኣስላማይ ደምካ ንክፈስስ ሓላል ዝገብሮ እየን እሞኒ ካብአን ተጠንቀቕ። ምኽንያቱ ዓበይቲ ገበን ስለ ዝኾና ንህብረተሰብ ይኹን ንውልቀ ሰባት ዝጎድኣ ስለ ዝኾና፣ ስለዚ እዘን ገበናት እዚአን እዘን ወንጀላት እዚአን ካብአን ረሓቕ እዩ ዝብለካ ዘሎ። እዚ ኩሉ ኣላ ስብሓን ወተዓላ ነፍስኻ ሕልው እናበለካ እንከሎ ብሰንኪ ዘን ገበናት እዚአን ግን እዛ ነፍሲ እዚኣ ክትጠፍእ ከም ትኽእል፣ እዛ ነፍሲ እዚኣ ክትሓልፍ ከም ትኽእል ኣነቢ ስለ ላሁ ዓለይሂ ወሰለም ኣብዚ ሓዲስ እዚ ይሕብሩና ኣለዉ ማለት እዩ። ሓንቲ ካብአን النبي صلى الله عليه وسلم يقول الثيب الزاني، الثيب الزاني، الثيب كبهل كله طبعا سواء والنستيتي يقول نو تبعتاي زوهاب قصديو زوهاب سم مقلتي مالتي الثيب كبهل كله قد محجي تمرعوة مالتي قد محجي تمرعوة والبكر ኣንፃሩ ማለት እዩ ጌና መርዓ ዘይፈተነ ማለት እዩ። ኣሰይብ ክበሃል እከሎ ሕጂ እቲ መርዓ ናቱ ቅድሚ ሕጂ ዝፈተነ ክበሃል እከሎ ወይከዓ መርዓ ዝፈተነ ክበሃል እከሎ እዚ ሰብ እዚ ናይ እቲ መርዓ ሸሪዓዊ መርዓ ተመርዓዊ ክኸውን ኣለዎ። እንተደኣ እቲ ቅድሚ ሕጂ ዝገበሮ ፆታዊ ርክብ ብናይ ዝምውና ኣገባብ ብናይ ዕርክነት ስም እናሃበ ብካልእ እንተ ዝገብር ነይሩ ኮይኑ እዚ ኩሉ እሕሳን ኣይበሃልን ወይከዓ ሰይብ ኣይበሃልን። ሰብ እዚ ጌና ኣብ ብክሪ ዝቁፅር መዓስዩ ሰይብ ዝበሃል እንተ ደኣ ብሸሪዓዊ መንገዲ ጓልንስተይቲ እትዩ ተመርዒዩ ወይ ከዓ ጓልንስተይቲ እውን ወተባዕታይ ተመርዕያ ብሸሪዓዊ መንገዲ ኣብ መንጎኦም ፆታዊ ርክብ ተረኺቡ እዚ ሕጂ ተመርዐ ተመርዓዮም ይበሃሉ። እዚ ሕጂ ኣሕሲኑ ወይ ከዓ ሰይብ ይበሃል ማለት እዩ። ብድሕሪኡ ምናልባሽ ይፋትሑ ሓዲኦም ይሙት ላስ እዛ ሽም እዚኣ ቐፃል እያ ዝፈተነ ሕጂ ፈቲኑ ይበሃል ማለት እዩ። ብኡ ኸላስ ሰይብ ይቁፅር።
እቲ ብፍፁም ዘይፈተነ መርዓ ድማ እንታይ ይቁፀር ማለት እዩ? ቢክር ይቁፀር ማለት እዩ። ፈሰይበ ልመቕሱድ እዘን ቅድሚ ሕጂ መርዓ ዝፈተነ ዝፈተነ ማለት እዩ፣ ንቡር ዝፈተነ እዛኒ ብማዕና ዘማዊ ማለት እዩ። እንተ ደኣ ንቡር ዝፈተነ ኮይኑ ጓል ሰይቲ ኮይና ወ ተባዕታይ ኮይኑ ቅድሚ ሕጂ ንቡር ናይ መርዓ ፈቲኖም ነይሮም እሞ ከዓ ኣብ ዝሙና እተ ወዲቖም ደሞም ንኸፈስስ ሓላል ይኸውን ማለት እዚ ወ ተባዕታይ ኮይኑ እዛ ጓል ሰይቲ ኮይና እቲ ሓለዋ ተዋሂባቶ ዝነበረ ተዋሂቦሞ ዝነበሩ ብሰንኪ እቲ ኢማኖም ብሰንኪ ትስልምንኦም ይቕንጠጥ ማለት እዩ። ሕጂ ዝባኖም ይቕላዕ ንመቕተልቲ እውን ይበቖም። وأجمع العلماء علماء كلهم ون يبلو أنه حد الزاني طبعا الثيب انت دعا خوينه كغتل كم زلوه ثقتات الأدماني بابن رجم قيركا كغتل كم زلوه إذي أبقزي نبينا محمد صلى الله عليه وسلم تقيروا إيو ما عز زبها المسيح النبي صلى الله عليه وسلم فأمينوا كم زموه خموهن غامدية حان ثيوان سيت المسيح ون أبزو خمس زعم السلقة بن مس ورغت بعلى مس تأمامنت النبي صلى الله عليه وسلم ብእምኒ ተጨፍጭፋ ንክትቀተል ፈሪዶም ማለት እዩ። በላ ብቁርኣን እውን ኣሸይኹ ወሸይኸቱ ኢዛ ዘነያ ፈርጅሙሁማ አልበታ ነካላ ምና ላሂ ወላሁ ዓዚዙ ሓኪም ዝብል ኣያ ነይሩ። ግን ይብሉ ዑለማ እዚ ኣያ እዚ ቃሉ ካብ ፅሑፍ ተሰሪዙ፣ ግን ትውሳነ ናቱ ኣይተሰረዘን። نسخ لفظه وبقي حكمه، الحكم لم ينسخ بقي محكما، لأن النبي صلى الله عليه وسلم وسان ذي يهبون يرم مالت يقتل بدحر النبي صلى الله عليه وسلم عبد زي خلفاء الراشدين ذي فرد ذي يقتل نيرو مالت سلذي ذا آية ذي قال تسري ذي القرآن قل تفردان توسان تبون تذن بناتان أي تسرزا. ابن عباس رضي الله عنهما يبل الله سبحانه وتعالى يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير كبل كله إذا قرآن ذي إذا الله سبحانه وتعالى زورد لنا قرآن نتي أهل الكتاب توم سب مصحفتم أي هداويان كم أنتم كريستيان زحابوا زنبور قل قل ኣያታት ንዕኡ ንኽገልፅ እዩ መፅኡ እዚ ቁርኣን እዚ። ካብቲ ዝሓብዎ ዝነበሩ ድማ እንታይ ነይሩ? ከምቲ ግዜ ነቢና ሓመድ ስ ሰለም ተረኽበ ንዘማዊ ክርጀም ከም ዘለዎ ብእምኒ ተጨፍጭፉ ቅተል ከም ዘለዎ ሓደ እዚ ውሳነ እዚ ኣብቲ ኪታቦም ነይሩ እዩ። ስለዚ እንተ ደኣ ነዚ ነገር እዚ ዘይነኣምንሉ ኮይና ወይ ከዓ ዘይነተግብሮ ኮይና በቲ ቁርኣን እውን ወላ ውን እዛ ኣያ እዚኣ ብቓላ ኣይተሃሉ ደኣ እምበር እቲ ውሳኒኣ بز آي ون كنردኦ نخእل يبل ملت ي والنبي صلى الله عليه وسلم خذوا عني خذوا عني قد جعل الله لهن سبيلا البكر بالبكر جلد مئة ونفي سنة والثيب بالثيب جلد مئة والرجم إلم ملت ي إذا حديث ون النبي صلى الله عليه وسلم بل البكر بالبكر ملت زيت مرعى بكر جنا مرعى زيفتن انت ወዓያዙ ቢላህ ኣብ ዘምውና ወዲቑ ወይ እውን እታ ጓነሰይቲ ገና እውን ዘይተመርዓወት ኣብ ዘምና እተ ወዲቓ እዚኦም ሚእቲ ኩርባጅ ወይ ከዓ ሚእቲ በትሪ ኮይኑ ሚእቲ መግረፍቲ ክግረፉ ከም ዘለዎም ወነፊ ሰና ዓመት ድማ ካብቲ ዘለዎ ከተማ ካብቲ ዘለዎ ዓዲ ናብ ካልእ ዓዲ ክስጎጉም ክርሕቁም ከም ዘለዎም النبي صلى الله عليه وسلم حبرهم القرآن ون الزانية والزاني فاجلدوا كل واحد منهما مئة جلدة ኢሉ ኣላ ስብሓን ወተዓላ ማለት ዘማዊትን ዘማውን ንኩሎም መሚቲ መግረፍቲ መሚቲ ክግረፉ ከም ዘለዎም ኣላ ስብሓን ወተዓላ ኣብዛ ኣያ እዚኣ ኣብ ሱረት ኑር ሓቢርና ማለት እዩ። ተክሚለት ሓዲት መመላእታ ሓዲት ረሱል ስለ ላሁ ለ ወሰለም ወሰይቡ ብሰይብ ጀልዱ ሚአ ወረጅም ኣሰይቡ ብሰይብ ጀልዱ ሚአ ወረጅም ኢሎም ብማዕና ኣሰይብ ብሰይብ ከም ዝበልና ዝፈተነ ቅድሚ ሕጂ መርዓ ዝፈተነ ወይ ከዓ ዝፈተነት እንተ ደኣ ኣብ እዚ ግብሪ እዚ ኣብዚ ጌጋ እዚ ኣብዚ ገበነ እዚ እንተ ደኣ ወዲቖም ድማ ሚእቲ መግረፍትን ረጅምን ምጭፍጫፍን ከም ዘለዎም እነቢ صለ ላሁ ለ ወሰለም ሓቢሮም እዮም። ጠብዓ እዚ ሓዲስ እዚ ገለ ዑለማ ካብኣቶም ኢማም ኣሕመድ ከምኡውን ኢማም ሓሰን
وغيرهم أنت دأ ثيب مرعى زفتنا سب مرعى زفتنا أنت دأ أبزمونا وديقهم مقطعتهم مقرفت مئتن أبرسي لماني مقتلتن بأمني مقتلتون يفردوا أيو إلهم علماء نزون وصدوا له مخنيات علي بن أبي طالب أمير المؤمنين رضي الله عنه حد شراح الهمذانية تبهلت حنتي نعاء أنت قيروا مالتي مجمريا قريفوا بدحري دماني بأمني قيروا كثيروا رجمها فيقول قال جلدتها بكتاب الله ورجمتها بسنة رسول الله جلدتها بكتاب الله ورجمتها بسنة رسول الله معلت خلت عينة مطعتي اكبلهم مالتي يبل علي بن أبي طالب بتي كتاب الله سبحانه وتعالى زلو آية بؤو قريفة يا بتي بسنة نبي صلى الله عليه وسلم صنحنا دماني بأمني قتل يا إلهم تغيشهم مالتي لكن ثم قالوا علماء جمهور العلماء أبلو مقتلتي تراقينو ترأي بأمني مقتالي أكلي بزي ما قرفتي مخنيات النبي صلى الله عليه وسلم ثم أبزيهم أبزقبن زودقوا النبي صلى الله عليه وسلم مقرفت مقتلت بحادة أي حوصلهم بزي مقرفتون كم سلاز قتلوا بزي مقرفتون يقتلوا يبلوا مالتهم إذن እዚ እቲ ሓደ ዓበ ገበን ተባሃለ ማለት እዩ ጉዳይ ናይ ዝሙና ስለ ዝኾነ እዚ ዝሙና እዚ ድማኒ ነቲ ናይ ስድራ ቤት ሰረትን ወለዶ ዝሓዋውስን ዘበላሹን ስለ ዝኾነ ነቲ ሕብረተሰብ ድማኒ ዝያዳ ዘይመቅድዳው ስለ ዘእትወሉ እቲ ዝውለድ እውን ወዲ ሓላል ድ ወዲ ሓራም ዘይፍለጠሉ እንተ ደኣ ኮይኑ እዚ ህብረተሰብ እዚ ብጣዕሚ ኣስጋኢ ህብረተሰብ ክኸውን ስለ ዝኽእል ኣላ ስብሓን ወተዓላ ጉዳይ ዝምውና ነቲ ህብረተሰብ ምእንቲ ክሕሉ ጉዳይ ዝምውና ኣላ ስብሓን ወተዓላ ክሳዕ ክንዲዚ ገበን ገይርዎ ማለት እዩ። ምናልባሽ እቲ ብክር ጌና መርዓ ዘይፈተነ ሰብ ኣብ ጌጋ እንተወደቐ ኣላ ስብሓን ወተዓላ እቲ መውፃእቲ ናእቱ ቁሩብ ኣጉዲሉ ማለት እዩ። ግን እቲ ዝፈተነ ሰብ ታ ዝፈተነት ሰብ ኣላ ስብሓን ወተዓላ እቲ መግረፍቲ ወይ ከዓ እቲ መቕፃዕቲ ዝወርዶም ብጣዕሚ ሓያል ገይርዎ ማለት እዩ። ምክንያቱ እዞም ሰባት እዚኦም ቅድሚ ሕጂ ስለ ዝፈተኑ ነዚ ጉዳይ እዚ እውን ስለ ዝፈልጡ እቲ ምብልሻውን እቲ ክፍኣትን ብሰንኮም ክባዛሕን ጉድኣቱ እውን ዝበርትዕን ዝሓየለን ክኸውን ስለ ዝኽእል ኣላ ስብሓን ወተዓላ እዚ ጉዳይ እዚ ብፍፁም ምእንቲ ክዕፆ እቲ መቕፃዕቲ ሓያል ገይርዎ ማለት እዩ። إذن إذا آية حنتي ندم ودس لاماي حلوانات تفرسن تسرزن تخالي تدماني ود سب تقتلن كله قتل النفس قبرن كله سب تقتلن كله مالتيو يعني النبي صلى الله عليه وسلم قال والنفس بالنفس يقول النبي صلى الله عليه وسلم فعلماء كلهم يبلو أنه زخون يخون سب انتدى نسلاماي نافلة قتلوا إذا سب زي قتل الله يبلو ኣብ ቁርን ይኹን ኣብ ሱና ይኹን ነዚ ዝጠቅስ እውን ብዙሕ ኣሎ። ቃል ላ ስብሓን ወተዓላ ወከተብና ለይህም ፊሃ አነ ነፍሰ ብነፍስ ወከተብና ለይህም ፊሃ አነ ነፍሰ ብነፍስ ኣላ ስብሓን ወተዓላ ኣብቲ ቅድሚ ሕጂ ዘውረዶ ክታብቲ እውን ኣብቲኦም ኣይሁዳውያን ዘውረዶ ኣያታት እውን እንታይ እዩ ነይሩ? ነፍሲ ወዲ ሰብ ብነፍሲ ወዲ ሰብ እንተ ደኣ ሓደ ሰብ ነፍሲ ሕሊፉ እዛ ዘሕለፋ ነፍሲ በታ ነፍሱ እያ ትትካ ክትክኽተል ከም ዘለዎ ኣላ ስብሓን ወተዓላ እዚ ውሳነ እዚ እዚ ደንብ እዚ ኣብ ዲን እስልምና ጥራይ ዘይኮነ ኣብቲ ዝሓለፈ ዲን ኣይሁዳውያን ኣብቶም ኣህሊ ልኪታብ እውን እቶም መፅሓፍቲ ቅድሚ ሕጂ ዘውረዶም ኣላ ስብሓን ወተዓላ ትእዛዝን ሓበሬታን ሂቡ እዩ። ወየቁል ስብሓን ወተዓላ ወለኩም ፊ ልቅሳስ ሓያት ወለኩም ፊ ልቅሳስ ሓያቱን ያ ኡሊ ልአልባብ الله سبحانه وتعالى يبل أنتم أمنتي أنتم باروتي أفتي قصاص ذبها المالد نفسي زغتل قتلهم كله زي وقعين زي هارمن كهرمن كله لكع كمتي زي قبرو خفدن كله زي نقزارسو الله سبحانه وتعالى يبل هيوت يذهبكم مخنياته أنت لا زغتل سب قتل كمخان جفلت كوينو فتسمو كقتل إلو أي حسبني سلزي أنت عين ركب مالاتيو هيت يركب تي هبرتسب
ካብ መቕተልቲ እውን ይድሕን ማለት እዩ። ምናልባሽ ቶም ዝገብሩ ገበን ሓደ ክልተ ኣይ ሰኣኑ ንኾኑ፣ ግን እሶም ዝተቐተሉ ንኻልኦት ኣርኣያን ኣብነትን ኮይኖም ቲኻልእ ሰብ ሕጂ ይፈርህ ይጥንቀቕ ማለት እዩ። ذሊ ኣላ ስብሓን ወተዓላ ቃል ወለኩም ፊ ልቅሳሲ ሓያ። ኣብ ቅሳስ ዝቐተለ ሰብ ክቐተል እንከሎ እዚ እንታይ ክበኩም ንዓኹም ይበና ኣላ ስብሓን ወተዓላ ህይወት እዩ ክበኩም፣ ሓያት እዩ ክበኩም። እዚ መቕተልቲ እዚ ጠብዓ ፈሊጡ ክቐትል እንከሎ ደይመደይኢሉ ክቐትል እንከሎ ማለት እዩ። እዚ ዝቐተል ዘሎ እውን ወተባዕታ ይኹን ጓል ኣንስተይቲ ይኹን እንተ ደኣ ተቐቲሎም ይቕተል ማለት እዩ። ወረድ ፍ ሱና ኣብ ሱና ነቢ ስለ ላ ሰለም ከም ዝመፀ እውን እና ረጅለ ይቕተሉ ብምርአ ወተባዕታይ እንተ ደኣ ጓል ኣንስተይቲ ቀቲሉ ብሰንኪ እዛ ዝቐተለ ጓል ኣንስተይቲ እውን ይቕተል እዩ። ስለዚ ኣብ መንጎ ጓል ኣንስተይትን ወተባዕታይን ፍልል የብሉን። ነቢ ስለ ላሁ ለ ወሰለም ሓንቲ ጓል ኣንስተይቲ ብቲ ግዜኦም ሓደ ኣይሁዳዊ ምስ ቀተለ ነዛ ኣይሁዳዊ እዙ ቀቲሎሞ እዮም። ሙምኪን እዚ መቕተልቲ እዚ እቲ ቂሳስ ዝበሃል ንዝቐተለ ክቐተል ዝበሃል እንተ ደኣ እቶም ስድራ ቤቱ ንሕናስ ምሕርና ኢና እተ ደኣ ኢሎም ኣውልያ ልመቕቱል ኢዛ ዓፈው እቲ ቂሳስ እቲ ፍርዲ ካብ መቕተልቲ ክቃለለሉ ይኽእል ማለት እዩ። ምክንያቱ እሶም ሰብ መሰል ስለ ዝኾኑ ካብቲ መሰል ናቶም እውን ስለ ተናዝም ስለ ዝገበሩ መሰሎም ባዕሎም ፈትዮም ረድዮም ስለ ዝገደፉ እዞም ሰባት እዚኦም ስለ ዝመሓሩ እቲ ክቐተል ዝፍረ ዝነበረ ካብ መቕተልቲ ፍርዲ ይወርደሉ ማለት እዩ። ቀቲሎም ግን ዘይቀተሉ ድማ ኣለዉ። ቀቲሎም ዘይቀተሉ እውን ኣለዉ። ከም ምንታይ ወላዲ ንውላዱ እንተ ደኣ ቀቲሉ ይብሉ ዑለማ እዚ ወላድ እዚ ብውላዱ ኣይቀተልን እዩ ይብሉ። እዚ እቲ ጅምሁር ዕለማ ዝበልዎ እዩ። መርትዖ ናቶም ድማ እዞም ሰባት እዚኦም እንታይ እዩ? ቆውሉ ነቢ صለ ላሁ ለ ወሰለም ላ ይቕተሉ ልዋሊዱ ብልወለድ ላ ይቕተሉ ልዋሊዱ ብልወለድ። ስለዚ ይብሉ እንተ ደኣ ወላድ ንውላዱ ቀትሉ ዝኾነ ይኹን ካልእ ዓይነት ፍርዲ ይፍረድ ደኣ እምበር ብእኡ ኣይቅተልን እዩ። እዚ ሓደ የውፅኦ ማለት እዩ። ካልኣይ ድማኒ ቀቲሉ እንከሎ ዘይቅተል ድማኒ መን እዩ? ልሙስልም ኢዛ ቀተለ ካፊረን ሙስልም ኢዛ ቀተለ ካፊረን ኣስላማይ ንዘይ ኣስላማይ እንተ ደኣ ቀቲሉ ብሰንኪ እዚ ሰብ እዚ እውን ኣይቅተልን እዩ። ግን ጋር ነፍሲ ይኸፍል ማእሰርቲ ምንኩን ይእስር እዚ ተዛሪቦም ማለት እዩ። ጠብዓ ዑለማ እዛ ካን ልካፍር እቲ ዘይ እስላማይ እንካን ሓርብየን ማለት ካብ ፀላኢ እንተ ደኣ ኮይኑ ኣብ መንጎኻን ኣብ መንጎኡን መንጎ ሃገሩን ኩናት ዘሎ እንተ ደኣ ኮይኑ እዚ ኩሎም ዑለማ ተሰማሚዖም ማለት እዩ። ነዚ ካፍር ነዚ ሰብዚ እተ ነዚ ክሓል እዚ ነዚ ዘይ እስላማይ እተ ቀቲልካዮ ብሰንኩ ኣይትቐተልን ኢኻ። ምክንያቱ ኣብ መንጎ እኹም ኩናት ስለ ዘሎ እቲ ናይ መቕተልቲ እውን ኣብ መንጎ ክልተ ወገን ኩናት ነዛ ኣሎ ኮይኑ ንሱ ቀትለካ ንስኻ ክቀትሎ ስለ ዝኾንካ ኣብዚ ይብሉ ሕጂ ኩሉ ግዜ ናይ ኩናት ውድዕ ስለ ዘሎ ናይ ምቕታል እውን ዕድል ኣሎ ማለት እዩ። ስለዚ እንተ ደኣ እዚ ዝቐተልካዮ ካሓዲ ዝቐተልካዮ ካፍር ካብታ ትዋግኣካ ዘለዋ ወይ ከዓ ካብታ ኣብ መንጎ ኻን ወይ ከዓ ኣብ መንጎ ሃገርካን ኣብ መንጎ ኻን ኣብ መንጎ ኣን ኩናት ዘለኹውን ከሎ ኩሎም ዑለማ እዚኦም ሕጂ ይብሉ ብሰንኩ ኣሳማይ ኣይቀተልን እዩ። እታ ካልአይቲ ኺላፍ ዘለዋ እንተ ደኣ እዚ ካፍር እዚ እንተ ደኣ ዝሚ ኣብ ሙዓሃት ኮይኑ ማለት እዚ ካፍር እዚ ዝካሓደ እዚ ኣብ ዓዲ እስላም መፅኡ ክኣቱ ከሎ ንዓዲ ድማኒ ብኪዳን ብስምምዕ ብውዕል ኣትዩ ማለት ንኸይ ጉዳእ ንኸይ ቅተል ኾነ ይኹን ጉድኣት ንኸይ ወርዶ ተሰማሚዑን ኣትዩ ወይ ከዓ ፈሪሙ ኣትዩ እዚ ሰብ እዚ እተ ኣስላማይ ቀትልዎ ይብል ዑለማ ኪላፍ ኣሎ ማለት እዩ። ኣብ ሓኒፋ ይብል ይቀተል ዝቀትል ኣነ ዚ ሰብ ዝቀትሉ ይቀተል ይብል ካልኦት ዑለማ ግን ይብሉ ነቢ صለ ላه ለ ወሰለም ላ ይቕተሎ ሙስሊሙ ብካፍር ስለ ዝበለ ወላ ነዚ እውን እተ ቀትልዎ ኣይቀተለን እዩ ይብሉ። ግን ብካልእ ዓይነት ፍርድን ካልእ ዓይነት መቕፃዕትን ምምክን ይቕፃዓብሉ ላኪን ኣይቀተልን እዩ ይብሉ ማለት እዩ። ሳልሳይ እውን ቀቲሉ ዘይቅተል ይብሉ እንተ ደኣ ኣብዚ ግዜና ኮ የለን ንኸውን ላኪን ኣብቲ ቅድሚ ሕጂ ዝነበረ ባራ እዩ ነይሮም ማለት እዩ። ኣገልገልቲ ዝግዝኡን ዝሽየጡን
ስለዚ እንተ ደኣ ሓደ ጎይታ ናይዚ ኣገልጋሊ ኮይኑ እሞ ከዓ እንተ ደኣ ቀትልዎ ብሰንኩ ኣይቀተልን ይብሉ ሊኣን ኣላ ስብሓን ወተዓላ የቁል ኣልሕሩ ብልሑር ኣልሕሩ ብልሑር ያዕኒ ጎይታ ብጎይታ ማለት ናፃ ዝኾነ ምስ ናፃ ዝኾነ እዩ ዝቐትል ዳ እምበር እቲ ባርያ ወይ ከዓ እቲ ኣገልጋሊ ብገንዘብ ዝሽየጥን ዝልወጡን ስለ ዝኾነ ክልቲኦም ሓደ ስለ ዘይኮኑ ስለዚ እንተ ደኣ ቀትልዎ እንታይ ይኸፍል ማለት እዩ ጋር ነፍሲ ክኸፍል ጥራዩ ዝሕተት እዚ ሕጂ ዘይናቱ እዚ ባርያ እዚ ዘይናቱ እንተ ደኣ ኮይኑ ጠይብናቱ እንተ ደኣ ኮይኑ يبلو أن النبي صلى الله عليه وسلم في عهد النبي صلى الله عليه وسلم أن رجلا قتل عبده صبرا متعمدا فجلده النبي صلى الله عليه وسلم 100 جلدة ونفاه سنة ومحى سهمه من المسلمين ولم يقد به وأمره أن يعتق رقبة وأمره أن يعتق رقبة زي باريا زي وكازي قال قال زي ناتو نيرو تدعى خوينو بقنزو بزقوزو تدعى خوينو ከምዚ ነቢ صለى الله عله وሰለም ዝገበርዎ ይግበር እንታይ ኦም ገይሮም ነቢ ስ ሰለም ሓደ ሰብኣይ ንባርኡ ቀትልዎ ቀትሎ ከሎ ውን ፈሊጡ ቀትልዎ ማለት እዩ ፈነቢ صለى الله عለه وሰለም ነዚ ሰብ እዚ ነዚ ጎይታ ናይዚ ባርያ እዚ ኣምፅኡ እንታይ ገይርዎ 100 መግረፍቲ ገሪፍዎ ንዓመት ድማ ካብ ዓዲ ሰጊግዎ ማለት እዩ ከምኡ ውን እቲ ዝመፅኦ ዝነበረ ሓገዝ ምስቶም ኣስላም ዝካፈሎ ዝነበረ ካብኡ ውን ንኸይወስድ ክልኪልዎ ካልእ ባርያ ውን ናፃ ንኽብል ኣዚዝዎ ማለት እዩ ግን ብሰንኩ ከምዘይቀተሎ እነቢ ስለ ላሁ ለ ወሰለም ኣብዚ ሓዲስ እዚ ይበርሃልና ማለት እዩ እዘን ዝቐተለ ክቐተል ከም ዘለዎ እዚ እቲ ቐንዲ ግን ካብኡ ድማ እስትትናኣት ኣሎ ማለት እዩ ካብኡ ድማ ዝወፅእ ኣሎ ማለት እዩ ከም በዓል ወላዲ ኢልና ጠቂስና ማለት እዩ ጎይታ ኮይኑ ንባርያ ተዳቐትሉ ከምዝኣመሰለ ጠቂስና ማለት እዩ እታ ሳልሰይቲ ንመቕተልቲ ተብቃዓካ እንታ ሙእሚን እንታ ኣስላማይ ደምካ ሕልው ነይሩ ካብዚ ሓለዋዚ ካብዚ ክብሪዚ ትነፅገካ እታ ሳልሰይቲ ኣብዚ ሓዲስ እዚኣ ነቢ صለ ላه ለ ሰለም ዝተቐስዋ ይብሉ ወታሪኩ ሊዲን ኣልሙፋርቁ ልልጀማዓ ኣታሪኩ ሊዲንህ ብማዕና ርዳ ካብ ዲኑ ካብ ዲን ዝወፀ ማለት እዩ ወኣጅማዕ ልዑለማ ኣህሊ ዕልም ድማ ኩሎም ካብ እስልምና ንድሕሪ ተመልሰ እርተዳ ሓታ እቲ ቃል ዝጥቀሞ ኤርትዳድ ኤርተዳ ብሉካ ማዕናሃ ምምላስ ንድሕሪት ማለት እዩ ምድሕርሓር ማለት እዩ ፈንተ ደኣ ድሓርሒሩ ካብቲ እስልምናን ካብቲ ኢማን ዝነበሮ ይምከር መጀመርያ ይምከር ንዓ ዝገብሮ ዘለካ ጌጋ እዩ ኢልካ ዳዕዋ ትገብረሉ ትመኽሮ ትመርሖ እንተ ደኣ ኣብዩ ኣነስ ከላስ ኢሉ ኣይሰምዐን ኣይርእን እንተ ደኣ ኢሉ ብድሕሪ እዚ እንታይ ይፍረድ ማለት እዩ ንመቕተልቲ ይፍረድ والنبي صلى الله عليه وسلم يقول من بدل دينه فاقتلوه من بدل دينه فاقتلوه دين زلوطي دين زغيري قتلوا إخم إلهم النبي صلى الله عليه وسلم حبرهم إلهم وأبو بكر الصديق رضي الله عنه دهر النبي صلى الله عليه وسلم بزحات كافتهم قبائل قبيلاتنا عرب النبي صلى الله عليه وسلم مسموته ካብ እስልምና ኸድ ሓርሑር ምስ ጀመሩ ኣብበከር ስዲቅ ከሊፈት ረሱል ስለ ላ ሰለም ነዞም ሰባት እዚኦም ተዋጊኦሞም ንዝቐተል ቀትሎሞ ንዝምለስ እውን መሊሶሞ እዮም ገለገለ ዑለማ እክተለፉ ሃል ልመርኣ ጓል ንሰይቲ እውን ከምኡ ድያ ትቁፅር እንተ ደኣ ርተደት ሃል ይሕከም ዓለይሃ ከምቲ ንወት ተባዕታይ ዝወሃብ ውሳነ ይወሃብ ዶ ኣይወሃብን ገለ ዑለማ ጓል ንሰይቲ ኣይተቐተልን እያ ዝበሉ ኣለዉ ላኪን ጅምሁር ዑለማ መብዝሕቶም ዑለማ እቲ ቕኑዕ ርእቶ እውን ወተባዕታይ ኮይኑ ጓል ንስተይቲ ኮይና ኩሎም ሓደ ዩ ንዕኦም እዚ ጉዳይ እዚ ዘርእዮም ስለዚ ጓል ንስተይቲ ልካ ከም ወተባዕታይ ኣብቲ መቕፃዕቲ ፍልል የብላን ትቕፃዕ እያ ኣብ ዝምውና ትቕፃዕ ኣብ መስ ስኽራን ትቕፃዕ ከምቲ ወተባዕታይ ዓብዪ ገበን ስለ ዝኾነ ነብሲ ወዲ ሰብ እውን ብሰንኩ እውን ክሓልፍ ከም ዝኽእል እንሻ ላ እታ በፂሕና እያ ዝነበርና ኣብ ናይ ጓል ንስተይቲ በፂሕና ነርና መስለና እንሻ ላ ኣብ ኣኸባ ክንጅምር ኢና እሳ ድማ ገለ ዑለማ
ጓል ንስተይቲ ሃል ከም ወተባዕታይ ትቁፅር ኣብ ሪዳ እንተ ካብቲ ዲን ወፅያ ተቐተል ዶ ኣይተቐተልን ኢሎም ፍልሊ ኣሎ ማለት እዩ። ላኪን ራእይ ልጅምሁር እቶም መብዝሕቶም ዑለማ ዝበልዎ ትቕኑዕ ርእቶ ድርዑኖ ምስመርትዖ ዘለዎ ድማ ጓል ንስተይቲ ልክዕ ከም ወተባዕታይ ኣብቲ መቕፃዕቲ ይኹን ኣብቲ ዋጅባት ይኹን ኣልኣስል ብቐንዱ ፍልሊ የብላን። ዝዘመዎን ዝዘመወትን ሰረቐን ዝሰረቐትን መቕፃዕቶም ሓደ እዩ። ስለዚ እዛ ሰብ እዚኣ እውን ኣብቲ ናይ ጉዳይ ናይ ሪዳ እውን ካብ ዲን እንተ ወፅኣ እተ ኣድሃር ሒራ እውን ድካ ከም ወተባዕታይ ክትቅፃዕ ኣለዋ ይብሉ። ነዚ ርእቶ እዚ ድማ መርትዖ ኣለዎ ይብሉ ነቢ ስለ ላሁ ለ ወሰለም ንሙዓዝ ንየመን ገፁ ምስ ለኣኾ ነቢ ስ ለ ምስ ለኣኽዎ እንታይ ኢሎሞ ኣዩማ ረጅልን እርተዳ ዓን ልእስላም ፈድዑሁ فإن عاد وإلا فاضرب عنقه وأيما امرأة ارتدت عن الإسلام فادعها فإن عادت وإلا فاضرب عنقها. هذا الحديث حسنه الحافظ ابن حجر. سلذي إذا حديث ذي بزيادة من رقاقص مالتي ومرتع اللو مالتي. እዚ ክበሃል ከሎ ጠብዓ እዚ ሓዲስ እዚ ሕጂ እቲ ጉዳይ ናይ ሪዳ ኮይኑ ናይ ካልእ ዓይነት እውን እቲ መቕተልቲ እንብሎ ዘለና ዝኾነ ይኹን ሰብ ዝውስኖ ኣይኮነን ዝኾነ ይኹን ሰብ እውን ዝገብሮ ኣይኮነን። እንታይ ደኣ እዚ ጉዳይ እዚ እዚ መቕተልቲ እዚ ብደንቢ መንግስቲ ተፈሪዱ ወይ ከዓ ብስልጣን ዝሓዘ ማለት እዩ እዚ ስልጣን ሒዙ ዘሎ ፈራዳይ ፈሪዱ እቲ ዝቐትል ድማ ስልጣን ዘለዎ ሰብ ክኸውን ኣለዎ። ዳኣ እምበር ማለት ብኢድካ ዝኸውን ኣይኮነን። ኣነ ሓደ ሰብ ኣስላማይ ነይሩ ሞኒ ፈልጦ ነረ ቅድሚ ሕጂ እሞ ከዓ ሕጂ ካብቲ እስልምና ኣድሃር ሒሩ ናብ ክሕደት ተመሊሱ ኢልካ ባዕልኻ ብኢደ ወነናኻ ቆትሎ ይፍቀድ ማለት ኣይኮነን። እንታይ ደኣ እዚ እቲ ፍርዲ እዩ። ክፍረድ ከሎ ድማ ብመንግስቲ ብበዓል ስልጣን ክፍረድ ኣለዎ። ተፈሪዱ ከዓ ንሱ እዩ ኣብ ግብሪ ዘውዕሎ ነዚ ውሳነ እዚ ማለት እዩ። ጠብዓ እዘን ሰለስተ ተጠቕሳ ንሰን ጥራይ ማለት ኣይኮነን በን ጥራይ ኣይኮነን ዝቕተል። ምክንያቱ ካልእ ኣሓዲት ኣለዎ ካልእ መርትዖታት ኣሎ ድማ ካልእ ኣያታት ኣሎ ናብ መቕተልቲ ዘብቅዓካ ብጀካ ዘን ሰለስተ ዘን ሰለስተ ዝጠቐስናየን ኣሰይቡ ዛኒ ወነፍሱ ብነፍስ ወታሪኩ ሊዲንህ አልሙፋሪቁ ልልጀማ ዝብል እዚ ሕጂ እሰን ጥራይ ኣይኮና ካልእ ዓይነት እውን ካልእ ገበናት እውን ኣለዋ። እሰን ከዓ ኣብ ክሳዕ መቕተልቲ እውን ዘብፅሓ ማለት እዩ ንመቕተልቲ ዘፍርዳኻ ሓደ ካብአን እተ ደኣ እዚ ሰብ እዚ ግብረ ሶዶም ዝፍፅም እንተ ደኣ ኮይኑ ሰዋእን ካነ ሙሕሰንን ኣው ገይሮ ሙሕሰን ቅድሚ ሕጂ ተመርዓዊ ኮይኑ ሰይብ ኮይኑ ኣይኮነን ዝፈተነ መርዓ ኮይኑ ኣይኮነን። እንተ ደኣ ግብረ ሶዶም ዝፈፂሙ እዚ ሰብ እዚ ብቐጥታ ንመቕተልቲ ይፍረድ። ሊኣን ነቢ ስለ ላሁ ዓለይሂ ወሰለም የቁል መን ወጀድቱሙሁ ያዕመሉ ዓመለ ቀውሚ ሉጥ ፈቅትሉ ልፋዕለ ወልመፍዑለ ብሂ ፈቅትሉ ልፋዕለ ወልመፍዑለ ብሂ። ሓደ ሰብ እንተ ደኣ ከምቲ ህዝቢ ሰይድና ሎጥ ዝገብርዎ ዝነበሩ ገበን ግብረ ሰዶም ዝፍፅም እንተ ደኣ ኮይኑ ነቲ ንኽልቲኦም ቅተልዎም ኢሎም ማለት እዩ ነቢይ ስለ ላሁ ዓለይሂ ወሰለም ንኽልቲኦም ነቶም ነዚ ገበን እዚ ዝፈፀሙ ንኽልቲኦም ቅተልዎም ይብሉ እነቢይ ስለ ላሁ ዓለይሂ ወሰለም። ከምኡ ውን እንተ ደኣ አልፍሳድ ፊ ልኣርድ ቀጥዕ ጠሪቅ ቀጥዕ ኣጠሪቅ ብማዕና ሓደ ሰብ ኣብ መገዲ መገሻ ኮይኑ ኣብ ፀምፀም በረኻ ካብ ዓዲ ንዓዲ ንዝገሹን ንዝመላለሱን ሰባት ኣብ መገዲ ፀኒሑ መገዲ ዝቆርፅ ሽፍታ ማለት እዩ። እንተ ደኣ ሸፊቱ ንሰብ ዘፈራርህን ዝቐትልን እንተ ደኣ ኮይኑ እዚ እውን ይቕተል ወላ እውን ኣስላማይ ይኹን ወላ እውን ካብቶም ሸሃደት ኣን ላኢላሃ ኢለላ ዝተቃባበሉ ይኹን ላ ስብሓን ወተዓላ የቁል إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض ذلك لهم خزي في الدنيا ولهم في الآخرة عذاب عظيم. السبزي تقبروا زلوا بالشونة እቲ ዝገብሮ ዘሎ ሽበራን ዝገብሮ ዘሎ ምፍርራህን ራዕድን ነቲ ህብረተሰብ ድቃስን ቅሳነትን ኣማንን ዘስእኖ ስለ ዝኾነ ኣያ እዚ እዚ ቁርኣን እዚ እዛ ኣያ እዚኣ
እንተ ደኣ እዞም ሰባት እዚኦም የስዓውና ፊ ልኣርድ ፈሳደን ኣብ መንገዲ ፀኒሖም መንገዲ ሰብ ዝቆርፁን ንሰብ ዘፈራርሁን ዝቐትሉን ገንዘብ ሰብ ዝዘምቱን ዝርፉን እንተ ደኣ ኮይኖም እዞም ሰባት እዚኦም ከከም ገበኖም ዝቐተለ ይቐተል ዘፈራርሀ ድማ ወይ ኢዱ ቁረፅ ወይ እግሩ ቁረፅ ወይ እውን ኩሉ እንተ ደኣ ገይሩ ድማ ንኩሉ መቕፃዕቲ ኣብ ዝባኑ ይፍፀም ማለት እዩ። ከምኡ ውን መቕተልቲ ዘብቃዓካ ውን ከምቲ ቅድሚ ሕጂ ዝጠቐስናዮ ገለ ዑለማ እንተ ደኣ ታሪክ ሰላት ኮይኑ ሰላት ዝገደፈ እንተ ደኣ ኮይኑ ዑለማ ኣብሉ ገሊኦም እዚ ሰብ እዚ ታሪክ ሰላት ካፍር ስለ ዝኾነ ሙርተድ ስለ ዝቁፅር ይቕተሉ ሪደተን ይብሉ ገሊኦም ድማ ላ ይቕተሉ ሓደን ዝበሉ ኣለዉ። ኢዘን ቅድሚ ሕጂ እውን ኣብ ሓዲት ቁጥር 8 ወሲድናዮ ነርና ብዝያዳ ተንቲናዮ ነርና። ከምኡ ውን እንተ ደኣ ሓደ ሰብ ኣብ ማልካን ኣብ ገንዘብካን ኣብ ንብረትካን ኣብ ድራ ቤትካን እንተ ደኣ መፂኡካ ክምንጥለካን ካሕድገካን ኣብ ርእሲ ስድራ ቤትካ ገበን ክፍፅም እንተ ደኣ መፂኡ እስኻ ሕጂ ንክብረትካን ንማልካን ነፍስኻን ንኽትከላኸል እንተ ደኣ ቀቲልካዮ ደሙ እውን እዚ ሓላል ይኸውን ማለት እዩ። ከምኡ ውን ኣብዚ ሓዲስ እዚ ተጠቐሱ ቅተሉ ዝግብኦም ንመቕተልቲ እውን ዝበቕዑ ሳሕር ሽሕር ዝገብር ሰብ እውን ከምቲ ኩሎም ዑለማ ተሰማምዕሉ ከም በዓል ኢማም ማሊክ ወኣቡ ሓኒፋ ኣሕመድ ኩሎም ይብሉ ክቀተል ኣለዎ። ምክንያቱ ሳሕር ንገዛ ርእሱ ኣብዚ መድረክ እዚ ክበፅሕ ክኽሕድ ኣለዎ። ፈሳሕር ካፍር ሳሕር ይብሉ ካፍር ስለዝኾነ ካሓደ ስለዝኾነ ሓደ ሰብ ኣብ ናይ ስሕር መድረክ ንክበፅሕ እንተ ደኣ ናይ ክሕደት ተግባራት ዘይገበረ ኣብዚ መድረክ እዚ ኣይበፅሕን እዩ። ስለዚ እዞም ዕለማ እዚኦም እቲ ሳሕር ካፍር ስለዝኾነ እዚ እውን ሙርተድ ዝቁፅር ካብ ዲን ከም ዝወፅ ስለ ዝቁፅር ክቐተል ኣለዎ ይብሉ ማለት እዩ። ፈኢዘን ሳሕር ከዛሊክ ይቕተል። ጠብዓ ኣብዛ ሓዲስ እዚኣ እውን ተጠቕሰታላ እውን ትብል እነቢ صለ ላሁ ለ ወሰለም ኣታሪኩ ሊዲን አልሙርተድ ኢሎም ወልሙፋሪቁ ልልጀማዓ ክብሉ ከለዉ ድማ እዚ እውን ኣብ መንጎ ኣስላም ኣትዩ ወይ ከዓ ነቲ ተኣሳሲሩ ዝነበረ ሓደ ኢድ ዝነበረ ኣስላማይ ንዑ ዝበታትን ሰብ ንዕኡ ክፈላለ ዝመፅእ ሰብ እውን እነቢ صለ ላሁ ለ ወሰለም ቀተልዎ ይብሉ። ሊኣን ፈረቃ አልጀማዓ ካብቲ ጀማዓ እስልምና እውን ካብቶም ሓደ ኢድ ኮይኖም ነበሩ ተጀሚዖም ዝነበሩ ስለ ዝወፀ ذ ነቢ صለ ላه ለ ሰለም የል ፊ ሓዲ ኣር ኣብ ካል ሓዲ መን ኣታኩም ወኣምርኩም ጀሚع على ረጅል ዋሕድ ዩሪዱ ኣን የሽق ዓሳኩም ወይፈርቀ ጀማعተኩም ፈቅትሉ መን ኣታኩም ወኣምርኩም ጀሚع ብሓደ ከለኹም ሓደ ኢድ ከለኹም ሓደ ልብን ሓደ ኢድን እንከለኹም ብሓደ መሪሕነት እናኸትኩም ከለኹም እሞ ከዓ እዚ ሰብ እዚ ክመቃቅለኩም ክፈናጭነኩም እንተ ደኣ መፅኡ ነዚ ሰብ እዚ ቅተልዎ ኢሎም እነቢ ስለ ላሁ ዓለይሂ ወሰለም። ምክንያቱ ጉድኣቱ ናይ ውልቂ ስለ ዘይኮነ ንኩሉ እቲ ህብረተሰብ ከበላሹን ህብረተሰብ ክፈናጭልን ክጨዳድድን ስለ ዝመፀ እዚ ክቕተል ኣለዎ ኢሎም እነቢ صለ ላሁ ለ ሰለም ሓቢሮም ወቃል ኢذ ቡይዐ ከሊፈታን ፈቅትሉ ልኣኪራ ምንሁማ። ክልተ ከሊፋ ክልተ መሪሕነት እንተ ደኣ ተመሪፆም እቲ ቀዳማይ ንሱ ስለ ዝኾነ ነቲ ካልኣይ ኣይተፅንሕዎ ቁተልዎ ኢሎም እነቢ صለ ላሁ ለ ወሰለም። እዚ ከዓ ኩሉ ምንቲ ምንታዩ ነቲ ህብረተሰብ ሓለዋ ንኽርከቦ። ኣብ መጨረሻ ክንብሎ ንኽእል እዚ ሓዲስ እዚ ቀንዲ ካብቲ ሒዝዎ ዝመፀ ነጥብታት እንታይ ሓለዋ ነቲ ነፍሲ ወዲ ሰብ ሓለዋ ነቲ ክብሪ ናይ ወዲ ሰብ ነቲ ፅሬት ናይ ህብረተሰብ ዝሕሉ ማለት እዩ። ምክንያቱ እዚ ህብረተሰብ እዚ ካብ ዝምውናን ካብ ብልሽውናን ዝረሓቐ ክኸውን ነፍሲ እውን ሕሉ ንክኸውን ዝኾነ ይኹን ሰብ ክቐትለካ ምእንቲ ከይፍትን ንኽቐትለካ እውን ኣብ ሓሳቡ ንኸይኣቱ ኣብ ርእሲኡ ድማ እቲ ህብረተሰብ እስልምና ሓደ ኢድ ንክኸውን ኩሉ ግዜ ንኽተኣሳሰር ዲኣን ነቢ ስለ ላሁ ለ ወሰለም ነቲ ልሙፋሪቅ ልልጀማ ነቲ ጀማ ነቲ ሓደ ኢድ ዝነበረ ንዕኡ ዝብትን ወይ ከዓ ንዕኡ ገዲፉ ዝኸይድ ነቲ ሙርተድ ነቲ ካብ ዲኑ ዝወፅእ እውን ቅተልዎ ክብሉ ከለዉ ምእንቲ ምንታይ እዩ ዝኩሉ ምእንቲ እቲ ህብረተሰብ እስልምና እቲ ማሕበረሰብ እስልምና ሓደ ኢድ ንክኸውን ተኣሳሲሩን ተሓባቢሮን ተኸባቢሮን ክጓዓዝ ማለት እዩ። ከምኡ ውን እዚ ሓዲስ እዚ ኩሉ ግዜ እቲ ህብረተሰብ ካብ በብዓይነቱ ገበናት ከብ በብዓይነቱ ወንጀላት ንኽሕለዎ ነፍስኻ ተኣምነሉ ክብረትካ ተኣምነሉ ቤተሰብካ ተኣምነሉ ኩሉ ህይወትካ እውን ብሰላም ትነብረሉ ህብረተሰብ ምእንቲ ክርከብ እዩ እዚ ሓዲስ እዚ ዝደፋፍእን ዘራርኽን ዘሎ
ምክንያቱ እዚ ዲን ናህና ዲን እስልምና ዲን ውልቀ ሰብ ኣይኮነን እንታይ ደኣ ዲን ማሕበረሰብ ዲን ናይ ጀማዓ ስለ ዝኾነ እዚ ማሕበረሰብ ድማ ንኩሉ ግዜ ብስምምዕን ብሕውነትን ብሓደ ኣካልን ኮይኑ ተኣሳሲሩ ክነብር ስለ ዘለዎ እዚ ኩሉ ደንብታት ኣብ ቁርኣን ንረኽቦን ኣብ ሱና ነቢ ንረኽቦን ድማ ነዚ ጉዳይ እዚ ኣትሪሩ ብጣዕሚ እውን ዝሕልዎ ስለ ዝኾነ እዚ ናይ ሎም መዓልቲ ደርስና ኣብዚ ይፍፅም። ተቁል ቆውሊ ሃذ وأسأل الله سبحانه وتعالى أن ينفعنا بما سمعنا وأن يعلمنا ما ينفعنا وصلى الله على نبينا محمد وعلى آله وصحبه وسلم أجمعين.